ሰላም ሰላም የአፊት ቲክቶክ ተከታታዮቼ እንዴት ናችሁልኝ? ምንድነው ዛሬ ይዤላችሁ የመጣሁት ነገር ዌብሳይት አታክ አንደ ኮመን የምንቆጥረው ነው በሳይበር ሴኩሪቲ ዓለም ላይ የተለያዩ ድርጅቶች ዌብሳይቶቻቸውን ሃክ ወይም ፔኔትሬሽን ቴስት እንድታደርጉላችሁ ሊጠይቋችሁ ይችላሉ። እና ይሄን ኮንሰፕት ምንድነው የሚለውን በትንሹ አጠር ባለች ቪዲዮ ለማሳየት ፈልጌ ነው። ዌብሳይት አታክ ምንድነው? ወይም ታብናቢንግ የምንለው የተለያዩ ዌብሳይቶችን ፌክ ብራውዘሩ ላይ ፌክ ፔጆችን በመፍጠር በመጥለፍ ዌብሳይቶቹን በመጥለፍ የተለያየ ሰዎችን ተጠቃሚዎቹን በማሳሳት ወደ አልሆነ ፔጅ እንዲገቡ ማድረግና የዌብሳይቱን አድሚን የተለያየ ክፍሎች አሉት እነሱ አድሚኖች እነኚህን በመቀያየር የተለያዩ ክሬዴንሻሎችን ወይም መረጃዎችን ከሰው ላይ መውሰድ ነው ማለት ነው። እና እነኚህ ነገሮች ምንን ያካትታሉ? ለምሳሌ ጂሜሎችን ያካትታሉ። ታብናቢንግ የምንለው ማለት ነው። ፌስቡክን ያካትታሉ። የተለያዩ ሶሻል ሚዲያዎችን ያካትታሉ። ለምሳሌ ባንክ አካውንት ክሬዴንሻሎችን ያካትታሉ። እነኚህን ሁሉ የምናደርገው በምንድነው የሚባለው? በምንድነው የምናደርግ ይሄን ሁሉ ነገር? ሶሻል ኢንጂነሪንግን ተጠቅመን ነው ማለት ነው። ምንድነው ሶሻል ኢንጂነሪንግ ካላችሁት? ራሱን የቻለ ትምህርት ነው ሶሻል ኢንጂነሪንግ። ሶሻል ኢንጂነሪንግ የሰዎችን ድክመት ማወቅ ማለት ነው። ድክመታቸውን በጭንቅላታቸው እንዴት ሰዎች በአንድ ነገር ሊሳሳቱ ይችላሉ የሚለውን ነገር የምታውቁበት ትምህርት ነው ሶሻል ኢንጂነሪንግ። እና ለዚህ ለሶሻል ኢንጂነሮች የተዘጋጀው ቱልኪት አለ። ሶሻል ኢንጂነሪንግ ቱልኪት ኤስኢቲ የሚባል ነገር አለ። ኤስኢቲ ምንድነው የምንለው ከሆነ ሶሻል ኢንጂነሪንግ ኢዝ ቢግ አፕ ነው የሚለው። ምንድነው ይሄ አፕ የሚያደርገው የሚለውን ነገር የተለያዩ ውስጡ ፔሎዶች ልክ ባለፈው እንደነገርኳችሁ እንደ ሜታስፕሎይት ይሄም የተለያዩ አይነት ፔሎዶች አሉት። ግን ይሄ በጣም ቀለል ተደርጎ የተሰራ ሲሆን ሶሻል ኢንጂነሪንግ ምንድነው? ቀደም እንደነገርኳችሁ የተለያዩ ዌብሳይቶችን ሰዎችን በማሳሳት ክሬዴንሻላቸውን እንድናገኝ ማድረግ ነው። ይሄንን ቱል ለምንድነው የምንጠቀመው? ለፔኔትሬሽን ቴስቲንግ ነው። በዚህ ቱል ውስጥ በጣም ብዙ ነገሮች አሉ። ክሮስ ሳይት ስክሪፕቲንግ አለ። ፊሺንግ በጣም ሞስት ኦፍ ዘ ታይም የምንጠቀመው አታክ ፊሺንግ አታክ ነው። ፊሺንግ አታክ የተለያየ ኢሜሎችን በመላክ በምናምን የምናደርገው አታክ ይመስለኛል። ይሄንን የማታውቁ ካላችሁ ከእንደገና ሄዳችሁ መማር ሊኖርባችሁ ነው ማለት ነው። ፊሺንግ አታክን ማወቅ አለባችሁ። እናም ምንድነው የምናደርገው አሁን? እስኪ ምንድነው ቤዚክ ሶሻል ኢንጂነሪንግን ለማወቅ ምንድነው የሚያስፈልጉት ነገሮች? ለማድረግ ሶሻል ኢንጂነሪንግ አታክን ለማድረግ ቤዚክ የሚባሉት ነገሮች ምንድን ናቸው የሚለውን ነገር እንይ። ሾልደር ሰርፊንግ ይሉታል። ምንድነው? ዋቺንግ አን አውቶራይዝድ ዩዘር አክሰስ ዘ ሲስተም ኤንድ ኦብቴኒንግ ሂዝ ኦር ሀር ክሬዴንሻል አስ ሀር ኦር ሺ ኢንተርስ ደም ኢንቱ ዘ ሲስተም። ይህ ምንድነው? የባለቤቱን ወይም የባለቤቷን ሲስተም ኦቶራይዝድ በራሳችን ፍቃድ ኦቶራይዝድ አርገን ወደ ራሳችን ጥቅም ወይም ክሬዴንሻላቸውን በመጠቀም ለራሳችን ጥቅም ማዋል ነው። የነሱን አካውንት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ማንቀሳቀስ ሊሆን ይችላል። የተለያዩ ነገሮች ወደ ራሳችን የማዞር ነው ማለት ነው። ፊዚካል አክሰስ ቱ ወርክ ስቴሽንስ ይሄ ሞስት ኦፍ ዘ ታይም በጣም የሚታወቅ ነገር ነው። ለምሳሌ ይሄንን በብዛት የምናየው ሜታስፕሎይት ላይ ነው። ሜታስፕሎይት ላይ በጣም ወርክ ስቴሽኖችን ሀክ የምናደርግባቸው ፔሎዶች አሉ። ለምሳሌ አፖችን የምትጭኑበት ሲስተሙ ላይ ፊዚካሊ ወርክ ስቴሽኑን መቆጣጠር ማለት ነው ካለ ባለቤቱ ፍቃድ። ይህንን ደግሞ ምንድነው የምናደርገው? በምን ተጠቅመን ነው? የተለያዩ ባክዶሮችን ፈጥረን ነው። ባክዶሮችን የምንፈጥረው በኤምኤስ ቬነም ነው። እሱን በሌላ ፕሮግራም ልናየው እንችላለን። ማስኳርዲንግ አስ ዩዘር ይላል። ምን ማለት ነው? ኮንታክቲንግ ሄልፕ ዲስክ ዋይል ፕሪቴንዲንግ ቱ ቢ ዩዘር
request access information or elevator privilege ይህ ምንድነው ቀደም እንደነገርኳችሁ ዩዘር ፕሪቪሌጅ አላችሁ እናንተ ስለዚህ ይሄን ተጠቅማችሁ የሌሎችን ፕሪቪሌጆችን መሰረዝ ወይም ማጥፋት ትችላላችሁ ማለት ነው እና የተለያዩ ፖዚሽኖችን መቀየር ትችላላችሁ የዩዘሩን ማለት ነው masquerading as a monitor staff ይላል እዚህ ጋር ይህ ምንድነው ቀደም እንደነገርኳችሁ ከላይ ካለው ጋር በጣም ተመሳሳይ ነው pretending as auditor or security personnel ነው ይሄ ምንድነው requesting access to the system by pretending to be auditor or security personnel ማለት ለምሳሌ እናንተ የአንቲቫይረስ ካምፓኒ ነን ወይ ደግሞ የሆነ ነገር ነን ሲስተማችሁ ሃክ ተደርጎባችኋል ብላችሁ ዩዘሮችን በማሳሳት ምንድነው የምታደርጉት የነሱን አካውንት እንዲሰጧችሁ ወይም የነሱን ፕሪቪሌጅ እንድታገኙ ታደርጋላችሁ ይሄ ራሱ አንዱ የሶሻል ኢንጂነሪንግ ስታፍ ነው ማለት ነው ዳምፕስተር ዳይቪንግ ይሉታል ሰርቺንግ ትራሽ ይሄ ምንድነው የተለያዩ ኢንፎርሜሽኖችን ትራሾች ማለት ከተለያየ ቦታ ከኮምፒውተሩም የተጣሉ የተደለቱ ፋይሎች ሊሆን ይችላሉ ከነዛ በጣም የተለያዩ ነገሮችን በመሰብሰብ አንድ ላይ በማድረግ ሴንሲቲቭ ኢንፎርሜሽኖችን ማወቅ ማለት ነው ዳምፕስተር ዳይቪንግ ይሉታል ሌላኛው ምንድነው ሃንድሊንግ ወይም ፋይንዲንግ ይላታል ይሄ ከዛኛው ጋር ሴም ነው ግን ይሄ ምንድነው የሚለየው ይሄ በዚህኛው ላይ ምንድነው የምታገኙት አንሴኩርድ የሆነ ነው እዛ ላይ ግን ሲኩርድ የሆነ ነው ኢንፎርሜሽን ነው ፈልጋችሁ ወይ የምታገኙት ማለት ነው በእርግጥ እዚህ ላይም ሴንሲቲቭ የሆነ ኢንፎርሜሽን ነው የምትፈልጉት ማለት ነው ሌላኛው ምንድነው ፓስወርድ ስቶሬጅ ነው looking for written password stored near to the computer ይህ ነገር በጣም most of the time ዊንዶውስ ላይ የተለያዩ ማክቶሽ ሊነክስ ላይ ነው እኔ አሁን የምጠቀመው ሊነክስ ላይ አሁን ሻዶ ፋይል የሚባል አለ ሻዶ ፋይሉ ምን አለው በውስጡ ሃሽ ፋይል አለው ሃሽ ፋይሎች አሉት እነዛን ሃሾች ካገኛችሁት እንደዛ አይነት ሃሾች አሉ ሃሾቹን ካገኛችሁት እናንተ ምን ማድረግ ትችላላችሁ ማለት ነው ሃሹን ክራክ ካረጋችሁት ፓስወርዱን ማወቅ ትችላላችሁ እንደዛ አይነት ነገሮችን ኮምፒውተር ውስጥ እየፈለጋችሁ ፓስወርዶችን ስቶር ማድረግ ማለት ነው ማስቀመጥ የመጨረሻውና ዋናው ሪቨርስ ወይም ሶሻል ኢንጂነሪንግ የምንለው ነው ምን ማለት ነው ይሄ pretending to be someone in a position of power ምንድነው በጣም ከፍተኛ አቅም ላይ እንዳለ ወይም ልክ የሆነ ነገርን ሪዞልቭ የሚያደርግ ፕሮብሌምን ሴንሲቲቭ ኢንፎርሜሽኖችን ከቪክቲሙ የሚቀበል ወይም የሚወስድ ሰው ማለት ነው ማን እንደሚድል አይነት ሰው ነው ይህ ከፍተኛ ኦቶራይዝድ ያለው ሰው ነው ይሄንን ሆናችሁ ማለት ለምሳሌ ድርጅቱ ሃክ ስታረጉ ይሄኛውን ሰውዬ ሆናችሁ ማለት ምንድነው የምታገኙት በጣም ከፍተኛ የሆነ ፕሪቪሌጅ አላችሁ ማለት ነው ስለዛ ሰው የተለያዩ ሴንሲቲቭ ኢንፎርሜሽኖችን ማንቀሳቀስ ትችላላችሁ የተለያዩ ነገሮችን ማድረግ ትችላላችሁ እዚህ ጋር በመጨረሻ ይሄ የታብናቲንግ አታክ ወይም ዌብሳይት ቀደም እንደነገርኳችሁ ዌብሳይት ሃክ ሲደረግ የሚታዩ አይነት ስክሪንሻት አድርጌ ነው ያመጣሁላችሁ እስኪ ሶሻል ኢንጂነሪንግ ቱልኪት ምን ይመስላል ማለት በአጭር ቪዲዮ ለማሳየት ያህል እዚህ ጋር ጽፌዋለሁኝ እኔ አክቹሊ እናንተ እዚህ ጋር ሄዳችሁ አፕሊኬሽኖቹም ገብታችሁ ኤስኢቲ ብትሉት ያመጣላችኋል እዚህ ጋር እንደምታዩት ሶሻል ኢንጂነሪንግ ቱልኪት ይላል እኔ በተርሚናል ነው የምጠቀመው ይሄንን አክቹሊ በግራፊካሉ ብጠቀም ስለዚህ ጀመረ ማለት ነው ሶሻል ኢንጂነሪንግ ቱልኪት ልክ ሲገባ የተለያየ አይነት እንደ ሜታስፕሎይት አይነት የተለያዩ ስክሪኖችን ይሰጣችኋል ልክ ሲጀምር እንደዚህ አይነት ስክሪን ታያላችሁ ማለት ነው
እዚህ ጋር እናም እንደነገርኳችሁ ወደ ታች በምትወርዱበት ጊዜ ይሄኛውን አይነት ስክሪን ሰጣችኋል ማለት ነው። አንድ ቁጥር ላይ ምን ይላል? ሶሻል ኢንጂነሪንግ አታክስ። ሁለተኛው ላይ ፔኔትሬሽን ቴስቲንግ ወይ ፋስት ትራክ። ሶስተኛው ሰርድ ፓርቲ ሞጁልስ ይላል። እኛ የምንጠቀመው ሶሻል ኢንጂነሪንግ አንድ ቁጥር እነካና ኢንተርን እነካዋለን። በዚህ ላይ ምን ያሉ እስከ 10 የተዘረዘሩ አሉ አይታችሁ ከሆነ ማለት ነው። የመጀመሪያው ምንድነው? ስፔር ፊሽንግ አታክስ ቅድም እንደነገርኳችሁ ማለት ነው። ሁለተኛው ዌብሳይት አታክ ቬክተርስ። አሁን የኛ ርዕስ ሁለተኛውን ስለሆነ ሁለተኛውን እነካለን ማለት ነው። ሶ ምን ይለናል እዚህ ጋር? ዌብሳይት አታክ ሞድ ኢዝ ኤ ዩኒክ ዌይ ኦፍ ዩቲላይዚንግ መልቲፕል ዌብ ቤዝድ አታክስ ኢን ኦርደር ቱ ኮምፔር ዘ ኢንቴንድድ ቪክቲም ይለናል። ሶ የተለያየ አይነት አታኮችን ለመፈጸም ዌብሳይት አታኮችን የምንጠቀመው ይሄንን ነው። ቅድም ምን ብያችሁ ነበር? ታብናቢንግ አለ ብያችኋለሁ። ክሬዲንሻል ሃርቨስቲንግ አለ ብያችኋለሁ። ሜታስፕሎይት ብሮዘር ኤክስፕሎይት አለ። ቅድም እንዳለ የነገርኳችሁ ነገሮች ከስር ተዘርዝሯል። ምርጫው የእናንተ ነው፣ የምትጠቀሙበት ሜተድ ማለት ነው። ለምሳሌ 7ን ብንጋም ዌብሳይት ቴምፕልስ አለ፣ ሳይት ክሎነር አለ፣ ከስተም ኢምፖርት አለ። እኛ የምንጠቀመው ሳይት ክሎነርን ነው። ሳይት ክሎነርን በምታስገቡበት ጊዜ ምን ይጠይቃችኋል? ዩአርኤሉን ይጠይቃችኋል፣ የዌብሳይቱን ዩአርኤሉን ማለት ነው። ስለዚህ እናንተ ዩአርኤሉን ታስገቡላታላችሁ ማለት ነው። ከዚህ በኋላ ያለው የእናንተ ስራ ነው። በጣም ቀላል ነው። አመሰግናለሁ። ቻው፣ ወዳችኋለሁ። ሰብስክራይብ አድርጉ።